ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወቅታዊ ፕሮግራም ይዘን መጥተናል። አሸባሪው ወያኔ በተለይ ህፃናትን ለጦርነት እያሰለፈ፣ አቅመ ደካሞችን ለጦርነት እያሰለፈ ለሶስተኛ ዙር በደረሰው የወረራ ተግባሩ ቀጥሎበታል። አንዳንድ ምዕራባውያን ጨምሮ እና ዓለም አቀፍ ተቋማት ይህንን ማውገዝ ሲገባቸው በተቃራኒው ዝምታን የመረጡበት፣ አንዳንድ የሚያስተጋቡበት ሁኔታ ተፈጥሯል። ለመሆኑ ይህ ምንን ያሳያል? ይህንን የፕሮፓጋንዳ ሁኔታና አሁን ደግሞ እንደ አዲስ ለሰላም የቀረበ በመምሰል የሚያደናግረውን እንዴት መስበርና መቀልበስ ይቻላል? ያሉትን ወንጀሎችን እንዴት ማጋለጥ ይቻላል? በሚሉት ርዕሰ ጉዳዮች ላይ ቆይታ ከኔ ጋር የሚያደርጉት የህግ ባለሙያ ናቸው። ነቢዩ ምክሩ ይባላሉ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ስለመጡ ከልብ አመሰግናለሁ አቶ ነቢዩ። እኔም ስለጋበዛችሁ አመሰግናለሁ። መልካም። እንግዲህ ቀደም ሲል እንዳስተዋወቅኩት ለተመልካቾች ርዕሰ ጉዳያችን በዋነኝነት የአሸባሪው ወያኔ ረሃብ ተከስቷል እንዲህ ከመጀመሩ ከአክሱም ጀምሮ የዘር ማጥፋት ተፈጽሟል የሚሉ ክሶችን የተሳሳቱ ክሶችን ያስተጋባል። ዓለም አቀፍ ማህበረሰብም ይህንን አብሮ ሲያስተጋባ እንሰማለን እና ይህ ምንን ያሳያል ከሚለው እንጀምር። አመሰግናለሁ። በቅድሚያ ማየት ያለብን ነገር ምንድን ነው? አሁን ህወሓት ዛሬ አይደለም ይህንን ረሃብን፣ ችግርን፣ መከበብን፣ የጥቃት ስሜትን እንደ መሸቀጫ ሰነድ መሸቀጫ አድርጎ ሲነግድበት የኖረው አሁን አይደለም። ህወሓት በታሪኩ ስጋትን በህብረተሰቡ ዘንድ በተለይም በትግራይ ህዝብ ዘንድ ስጋትን፣ ረሃብን እንደ አንድ መደራደሪያ አድርጎ፣ እገታን እንደ አንድ መደራደሪያ አድርጎ ሲጠቀምበት የኖረ ነው። ስለዚህ ለህወሓት አዲስ የሚሆን ዛሬ የተፈጠረ ሰው ካልሆነ በስተቀር ህወሓት ከዚህ በፊት ከነበሩት አጋሮቹ ጋር በምን አይነት ግንኙነት ነበረው? በተለይም በደርግ በትጥቅ ትግል ዘመን ጊዜ ምን ያደርግ ነበረ? ምክንያቱም ጭፍጨፋን የራሱን ህዝብ በማስጨፍጨፍ ዓለም አቀፍ ቅቡልና ለመፍጠር ደርግንም ወቀሳ ውስጥ ለመክተት የተለያዩ ጥረቶችን ሲያደርግ ነበረ። ስለዚህ ዛሬ ያመጣው አዲስ ግኝት አይደለም። ህወሓት ከድሮም ጀምሮ ረሃብን እንደ አንድ መደራደሪያ መንገድ አድርጎ ነው የሚጠቀመው። ስለዚህ ህዝቡን እንደ አንድ ታጋሽ ህዝብ ቆጥሮ የሚጠቀምበት የነበረው ስትራቴጂ ነው። ስለዚህ ህወሓት አሁንም ከዛሬ 47 ዓመት በፊት ይጠቀምበት የነበረውን ስትራቴጂ ነው አሁንም በተመሳሳይ መንገድ ይጠቀም ያለው። ስለዚህ የአመራር ለውጥ የለም፣ የስትራቴጂክ ለውጥ የለም። ህወሓት አሁንም ህዝቡን በማስራብ፣ ህዝቡን በማገት፣ ህዝቡን በማፈን መደራደሪያ ማድረግ ነው የሚፈልገው። ስለዚህ ያልተፈጠረ ነገር መፍጠር፣ ውሸት የህወሓት መገለጫዎቹ ናቸው። ስለዚህ እንደ አዲስ ግኝት ዛሬ የሚታይ ሳይሆን ህዝቡን ማስራቡ የመደራደሪያ ብቸኛ መንገድ ነው። ድርድር እንግዲህ ሀሁ የድርድር ሀሁ መስጠትና መቀበል ነው። ስለዚህ ህወሓት ለፌዴራል መንግስትም ለዓለም አቀፍ ተቋማትም የሚሰጠው ምንም አይነት ጠቀሜታ የለውም። በተላላኪነት ኖሯል። አሁንም ይህንን ማስቀጠል ነው የሚፈልገው። የምዕራባውያን ተላላኪ ነው ህወሓት። በተረፈ ከፌዴራል መንግስት ጋር በድርድር ሊያቀርበው የሚችለው ምንም ነገር የለውም። ያ የሚያቀርበው ምንድን ነው? ህዝቡን አለማስራብ፣ አለማሸበር፣ ህዝቡን ደግሞ በስጋት ውስጥ ማኖር የትግራይን ህዝብ ቅቡልና አግኝቶ እስካሁን እንዲቆይ ያደረገው ይኸው ዓላማው ነው። ስለዚህ እያስቀጠለም ያለው ይህንኑ ነው። የዓለም አቀፉ ማህበረሰብስ ይህን አብሮ ማስተጋባቱና ይህን አብሮ ማራገቡ ምንን ያሳያል? የዓለም አቀፍ ግንኙነት መርሆች አሉ። ከሮም ስታቱት ጀምሮ የዓለም አቀፍ ሀገራት የሚመሩባቸው መርሆች አሉ። እነዚሁም መርሆች ምንድን ናቸው? እንግዲህ ሙቹዋል ሪስፔክት፣ አንድ አገር ሌላውን ማክበር፣ በእኩልነት መተያየት፣ በሀገር ጉዳይ ጣልቃ ያለመግባት፣ እነዚህ መርሆች ናቸው። እነዚህ መርሆች እውነትን በተግባር በጋዶ ዓለም ይተገበራሉ ማለት አንችልም። ህወሓት የምዕራባውያን ጎራ ተላላኪ ነው። ስለዚህ ይህ የተላላኪነት ስራውን እስከሰራ ጊዜ ድረስ እሱ የሚያደርጋቸውን ጥፋቶች አይተው እንዳላዩ ለማለፍ በምክንያት ይሆናቸዋል። ስለዚህ ህወሓት የማንን ተልእኮ ነው እየፈጸመ ያለው? ይሄ አሁን በተለይ ምዕራባውያን የእኛን የተፈጥሮ ሀብት ይፈልጋሉ። ጂኦግራፊካሊ ስትራቴጂክ የሆነ አገር ነን። ስለዚህ በተለይም አፍሪካን ለመቆጣጠር ኢትዮጵያን በክርናቸው ስር ማድረግ እንደ አንድ ዓላማ ነው የሚያዩት። ስለዚህ እነዚህን ዓላማዎች የበለጸገች ራሷን የቻለች መናገር መደመጥ የምትችል ኢትዮጵያ እንድትፈጠር አይፈለግም። በተለይም ይሄ አሁን ከተፈጠረ ካለው አዲስ የዓለም ስርዓት አንጻር
እንደዚህ አይነት ጠንካራ መሪና አሁን ከለውጡ ጋር እየተፈጠረ ያለው አዳዲስ አመርታዎች እንዲታዩ በአፍሪካ ውስጥ እንደዚህ ነገር እንዲበለጽጉ አይፈልግም። ስለዚህ ህዋት ይሄንን የማደናቀፍ አጀንዳ ተቀብሎ የሚያስተጋባ ድርጅት ነው። ስለዚህ ድርጅቱ ጥፋቶቹን አይቶ እንዳላዩ የሚሆኑበት ይሄው ምክንያት ነው። ሌላ ምክንያት ያላቸው እነተም ለሰባይብነት እነተም ለዜጎች የሚጨነቁ ቢሆን ኖሮ ከህዋት ጋር ከርዳታ እህል ጋር መሳሪያ ባላቀበሉት ነበር። ህዋት እኮ እንግዲህ እንደምንሰማው ከ3000 በላይ መኪኖችን ለርዳታ አልጭ ነው የገቡ መኪኖችን አግቷል። ይሄንን ግን ምንም ሲናገሩ አትሰማም። እነዚህ መኪኖች ተመልሰው ርዳታ አልጭ ነው የሚሄዱ ነበሩ። በየጊዜው የርዳታ ማስተላለፊያ የሆኑ መስመሮችን ጦርነት ቅስቀሳ የጦርነት ቀጠና የሚያደርጋቸው ህዋት ነው። በአፋር በኩል በተደጋጋሚ ርዳታ አልጭ እንዲደናቀፍ ያደርጋል። ያለም አቀፍ አሁን የምትላቸው ግን ለሰባዊነት ግድ ይለናል የሚሉ ተቋማት ግን ይህንን ሲያነሱ አታይም። ሌላው ይቅርና ለዜጎች ለሆስፒታሎች ለህፃናት የታደለ እህልና ነዳጅ ዘርፎ እንኳን ያን ያህልም ተቃውሞ ሲያሰሙ አታይም። በተለያየ ቦታ የዘር ማጥፋት ወንጀል የፈጸመ ህወሓት ነው። በአፋር በአማራ ክልል በተለያዩ ቦታዎች ባንድ የጅምላ መቃብር እስከ 700 እና እስከ 800 የጅምላ መቃብሮች ተገኝተዋል። በእነሱ ገለልተኛ ግምገማ እንግዲህ በሰብአዊ መብት ኮሚሽን በፌደራል ሰብአዊ መብት ኮሚሽንም በጎንደር ዩኒቨርሲቲ የተደረጉ ጥናቶችን ተዋቸውና ዓለም አቀፍ ተቋማት ራሳቸው እነዚህ በሰብአዊነት የተፈጸሙ ወንጀሎች የዘር ማጥፋት መከሰቱን አረጋግጠዋል። ግን ይሄንን የሚናገር ሰምተ አይታጣቀ ግን ህወሓት አንዲት መግለጫ ሲሰጥ ለሰላም ስምምነቱ ያለቅድመ ሁኔታ አደራደራለሁ የምትል መግለጫ በአንዲት የትዊተር አካውንት ፖስት ሲያደርግ ያንን ተቀብለው ሲያንጸባርቁ አይታል። ስለዚህ ይሄ የሚያሳየው ምንድነው? ህወሓት ተላላኪነት ስራውን በተገቢው መንገድ እየሰራ ስለሆነ አይተው እንዳላዩ ለማለፍ ፍቃደኞች ናቸው። ከተፈጥሯዊነቱ ባንዳ ነው ህወሓት ባንዳ ነው። ባንዳ ነው ማለት የሚጠላውን ሀገር ለማስተዳደር እድል ያገኘ ግን ኢትዮጵያዊነት ወይም ትግራዋይነት የማይንጸባረቅበት ስብስብ ነው። ስለዚህ ራሱን ለውጪ ኃይሎች አጀንዳ አሳልፎ የሰጠ ስለሆነ ያለም ደግሞ ፖለቲክስ በባህሪው በመርህ ደረጃ የሚቀመጥ ሳይሆን አሸባሪን ተደራደር በሚል ጫና ውስጥ በመክተት መንግስትን የሽብር ስራዎቹን አይተው እንዳላዩ በማየት የማቆለጳጳስ ስራ ነው የሚሰሩ። ስለዚህ ይሄ የተዛባ የዓለም ግንኙነትን የሚያሳይ ነው እንጂ መንግስት ወይም ፌደራል መንግስት ጥፋት ስላጠፋ የአማራ ክልል መንግስት ጥፋት ስላጠፋ አይደለም፣ ወይም ህወሓት ንጹህ ስለሆነም አይደለም። ይሄ የዓለም የተዛባ የዓለም መንግስታት ግንኙነት መገለጫ ነው። በዚህ በኩል ሰላም መፈለገ በመምሰል እርዳታ አልደረሰኝም እንደዚህ ያልመጣም ነዳጅ ብር ያለ እየቆየ ነገር ግን ደግሞ ራሱን ሲያዘጋጅ ቆይቶ ጦርነት ይከፍታል በሰፊው። እዚህ ላይ ደግሞ እንደማብረጃ አድርጎ የሚጠቀምባቸው ህፃናትና አቅመ ደካሞች ነው በአብዛኛው። በተለይ ከጦርነቱ ወይም ከፖለቲካል ግንኙነቱ ጋር ምንም ግንኙነት የሌላቸው ሰዎችን በሙሉ ይጠቀማል። ይህ ከህግ አንጻር ይታያል? በተለይ ህፃናትን እድሜያቸው ለጦርነትም ሆነ ለሌላ ነገር ያልደረሱ ህፃናትን ለጦርነት ማሰለፍ ከህግ አንጻር እንዴት ይታያል? ወደ ህግ ጉዳዩ ከመምጣታችን በፊት ህወሓት ለኢትዮጵያም ለትግራይ ህዝብም የሚጠቅም አይደለም። እንግዲህ ላለፉት 27 ዓመታት ፌደራል መንግስትን በትግል ወቅት ደግሞ የትግራይ መንግስትን የትግራይ ህዝብን ሲመዘብር የኖረ ድርጅት ነው ህወሓት። ከዚህ በፊት እንግዲህ 150 በላይ የሚሆኑ የትግራይ ተወላጆችን በትጥቅ ትግል ስም አስጨፍጭፎ ለስልጣን የወጣ ነው። ራሱን ጨፍጭፎ አብዛኞቹ ራሱን የገደላቸው እንግዲህ በትግራይ ክልል ውስጥ በትግራይ መሬት ውስጥ ሁለት ድርጅት አያስፈልግም በሚል የኢዲዩ ድርጅትን ጨፍጭፎ የትግራዋይ የሆኑ ኢዲዩ የነበሩትን ጨፍጭፎ ገሎ ወደ ስልጣን የመጣ ነው። ስልጣን ላይ በነበረበት ወቅትም በአመት እስከ 300 ሚሊዮን ዶላር በህገወጥ መንገድ ያሳልፍ የነበረ ከሀገሪቱ ይዘርፍ የነበረ ይህንን ዘረፋ እያካሄደ ግን ከ50 በመቶ በላይ የትግራይ ህዝብ በሴፍቲኔት ተረጂ የነበረበት ነው። ስለዚህ እነዚህ ስታይ ለትግራይም ለኢትዮጵያም ነቀርሳ ሆኖ የኖረ ድርጅት ነው። ስለዚህ የህዝቡ ማለቅ የሚያሳስበው ድርጅትም አይደለም። አሁን ወደ አመጣው ጥያቄ ስናነሳ አዛውንቶችን ለጦርነት ህፃናትን ለጦርነት ሲማግድ ነበረ። አሁንም በተለያየ ጊዜ በምርኮ የሚታዩ እድሜያቸው ለጦርነት አይደለም ለምግብም ያልደረሱ ህፃናትን
እንግዲህ ጦርነት ላይ ሲማግዳቸው በመርኮስ ይያዙ ያየን ነው። ይህ ምንድነው እንግዲህ ባለም አቀፍ ህግ የተከለከለ ነው። የባለም አቀፍ ህግ የተከለከለ ብቻ ሳይሆን በሰብአዊነት ላይ የሚፈጸም ወንጀል ነው። ይህ በሰብአዊነት የሚፈጸም ወንጀል ደግሞ ወይም ሂማኒታሪያን ክራይም የምንለው ዩኒቨርሳል ጁሪስዲክሽን ያለው ማለትም የሚከሰሰውና የሚቀጣው ህወሓት በኢትዮጵያ ህግ ወይም በትግራይ ህግ ወይም በፌደራሉ ህግ ብቻ አይደለም፣ ባለም አቀፍ ህግም የሚያስከስስ ወንጀል ነው። ባለም አቀፍ ህግ ስንል ማንኛውም ኢትዮጵያ በአለም ላይ ያሉ ሀገራት የህወሓት መሪዎች አመራሮቹን እንዲሁም ፈጻሚው የወንጀሉን ፈጻሚ ኦፕሬሽናል መሪዎችን ማንኛውም በአለም የሚገኝ 140 ምናምን ሀገሩ 190 ምናምን ሀገራት ሁሉ በሀገራቸው ባገኙቸው ጊዜ ከሰው የመቅጣት ስልጣን ይሰጣቸዋል። ይሄ በሰብአዊነት የሚፈጸም ወንጀል ስለሆነ ስለዚህ እንግዲህ የጦርነት ህግ አለ። በጦርነት ህግ ደግሞ ጥበቃ ከሚደረግላቸው የህብረተሰብ ክፍሎች ውስጥ ዋነኞቹ ሴቶችና ህፃናት ናቸው። ደግሞ ተቋማትም አሉ፣ የሃይማኖት ተቋማት፣ ሆስፒታሎች፣ ትምህርት ቤቶች ጥበቃ ይደረግላቸዋል። ህወሓት ግን እነዚህ በጦርነት ህግ ክልከላ የተደረገባቸውን ሁሉንም ወንጀሎች ፈጽሟል። እንግዲህ በአማራ ክልል በመድፍ የተመቱ ገዳማት አሉ፣ አስገድዶ መድፈር የተፈጸመባቸው መነኮሳት አሉ። እንደዚሁም በአፋር እንግዲህ ጋሊኮማ ላይ ሆስፒታል ነው በመድፍ ተመቶ በርካታ ህጻናት እንዲሞቱ የተደረገው። ከዚህ በመለስ ደግሞ ራሱ ትግራዋያን ወጣቶችን ህጻናትን መልምሎ ለጦርነት እየዳረገ ነው ያለው። ስለዚህ በዓለም አቀፍ ህግ የተከለከለ የሚያስቀጣ ነው። በሀገራችንም ህግ እስከ ሞት ፍርድ የሚያስፈርድ ከባድ ወንጀል ከሚባሉት በቅጣታቸው ከባድ ከሚባሉ በወንጀል ህጋችን ከተቀመጡ ውስጥ ዋነኛው ነው ይሄ። ስለዚህ በህገ መንግስትና በህገ መንግስታዊ ስርዓቱ ላይ የሚፈጸም ወንጀልም ነው። ስለዚህ በወንጀል ህጋችን በከባድነት በቅጣታቸው ከባድ ከሚባሉት ወንጀሎች ውስጥ አንዱ ነው። ለምን ምርጫው አደረገ ግን እነዚህን ህጻናት አቅመ ደካሞችን ማሰለፍ? እንግዲህ ምንድነው ከጊዜ ወደ ጊዜ በተለይም እኔ እንደምረዳው ከጊዜ ወደ ጊዜ የህወሓት የማታገያ አጀንዳዎች እንትናቸውን ወቅታዊነታቸውን ተገቢነታቸውን ፌዛውት እያደረጉ ነው፣ እያበቃላቸው ነው ያሉት። ስለዚህ ማንኛውም የተረጋጋ አይምሮ ያለው ሰው ይህንን ፖለቲካ አጀንዳ ብሎ ለዚህ መስዋዕት ለመሆን የሚሳተፍ ትግራዋይ ይኖራል ብዬ አላስብም። እኔ እገታ በጉልበት በኃይል ከሚጠቀም በስተቀር በፈቃደኝነት ይህንን ለማድረግ አመቺ ኃይል እየሆነ አይደለም። በትግራይ ውስጥ በተከታታይ እንደምንሰማው ተቃውሞ ድምጾች እየተሰሙ ነው። በጠንካራ በሆነ አፈና ውስጥ ቢሆንም ህዝቡ ተቃውሞ ድምጾችን እያሰማ ነው። እነዚህ ግን አሁን ህጻናት ፖለቲካውንም ዓለም አቀፍ አይዲዮሎጂውን ለመረዳት ህወሓት ለሀገሪቱ ያመጣውን ጥፋት ሊያመጣ የሚችለው ምንም ጠቃሚ ነገር እንደሌለ የመረዳት አቅሙም የላቸውም። ከዚህም በመለስ ደግሞ እነዚህን ህጻናት በአደንዛዥ እጽ አይምሯቸውን እንዲስቱ አድርጎ ነው ወደ ትግል ውስጥ ወደ ጦር ሜዳ ውስጥ እየከተታቸው ያሉት። ስለዚህ አንደኛ የማገናዘብ ሁኔታዎችን የመረዳት አቅማቸው አነስተኛ ናቸው። ምክንያቱም አንድ ለአይምሮ ለበሰለ አይምሮ ሁኔታዎችን ለማገናዘብ የበቃ ጎልማሳ ወይም ወጣት ቢሆን በቶሎ ራሱን ከዚህ አካባቢ ሊያወጣ ይችላል፣ ቶሎ ተማርኮ ህይወቱንም ሊያተርፍ ይችላል። እነዚህ ግን ለምርኮም ራሳቸውን ያላበቁ ፊድ የሚደረጉት የሚነገራቸውን መከላከያ ሲያገኝ ይገልሃል፣ የአማራ ልዩ ኃይል ፋኖ ሲያገኝ ይገልሃል። ስለዚህ ራስህንም ህልውናህን ማስጠበቅ የምትችለው ተዋግተ ገለህ ነው። ይሄ በጉልበታችን ነጻነታችን የሚሉትን ነገር ዝም ብለው እንደወረደ ተቀብሎ የእነሱ መተግበሪያ መሳሪያ ይሆናል ብለው የሚያምኑት እነዚህ በአእምሮ ያልበሰሉ በአካልም ያልበሰሉ ህጻናትን ይሆናል ብዬ ግምት ወስዳለሁ። አንዳንዶች ደግሞ ይህን እዚህ ላይ ምን ያነሳሉ፣ እነዚህን የሚያሰልፍበት ምክንያት ወይ አይገደሉም ብለው ሊሆን ይችላል ወታደሩ ወይም ይህን ጦርነት በሚከፍትበት ጊዜ ህጻናትና አቅመ ደካሞች ሲመጡ አይገደሉም፣ ስለዚህ በቀላሉ መቆጣጠር እንችላለን እናልፋለን የሚል ሳቢ ያለው ወይ ራስ ደግሞ በሌላ መንገድ ደግሞ ምናልባት ከተገደሉም ደግሞ ለሌላ ለፕሮፓጋንዳ ይጠቀምባቸዋል የሚል ሀሳቦች ማለት ነው። ትክክል ነው። ይሄ የሚሆንበት አጋጣሚ ሰፊ ነው። አሁንም ወደኋላ ተመልሰን ከህወሓት አመጣጥ ስንረዳ ህወሓት ጉሬላ ፋይተርም እያለ የጫካ ተዋጊም እያለ መንግስትም ሆኖ እንዲሁም አሁንም ሸሽቶ ወንጀል ፈጽሞ ወደ መቀሌም ከተመለሰ ወዲህ ህወሓት ማይለዋወጥ ባህሪዎች ውስጥ አንዱ ምንድን ነው? ውሸትን
ማስመሰልን እንደ አንድ ባህሪው አርጎ ይዞ የሚንቀሳቀስ ድርጅት ነው። ስለዚህ ጻናቶችን አሮጊቶችን እብድ በመምሰል እንግዲህ የሃይማኖት ተቋማትን እንዴት ሲመዘብር እንደነበረ የምናቀው ነው። የሃይማኖት ሰው መስሎ በርካ እንግዲህ የሙስሊም መፍት ያፈላላጊዎችን እንዴት በማከላቸው ገብቶ ሲበጠብጥ እንደነበረ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም ውስጥ ገብቶ በሃይማኖት ምን ያህል ልዩነቶችን ይፈጥር እንደነበረ የሚታወቅ ነው። ስለዚህ እነዚህ መምሰል እና ማስመሰልን እንደ አንድ ስትራቴጂ ይጠቀመዋል። ስለዚህ እነዚህም ህጻናት ናቸው በሚል እንግዲህ ማንም ተዋጊ ኃይል ጥበቃ ሊያደርግላቸው ነው የሚፈልገው። ስለዚህ የፌዴራል መንግስትም ደግሞ ውጊያ በሚያካሂድበት ሰዓት እንደ አንድ የጫካ ተዋጊ ሁሉንም አጥፍቶ የመጥፋት ስትራቴጂ ነድፎ አይደለም የፌዴራል መንግስት ውጊያን የሚያካሄደው። ስለዚህ በኃላፊነት መንፈስ ነው የሚዋጋው። ህዝቦቹን ነጻ ለማውጣት ነው። እዛ ትግራይም ያለው የራሱ ህዝብ ስለሆነ ያንንም ነጻ የማውጣት በእገታ ውስጥም ያሉ አማራ ክልልም በአፋርም የሚገኙ ዜጎቹን ነጻ የማውጣት ፍላጎትን ታሳቢ አድርጎ እንግዲህ ራሱን ተከላክሎ ነው ጦርነት እያካሄደ ያለው። ስለዚህ ይህንን ነገር ከግምት ያስገባል። ምክንያቱም ያኛው ኃላፊነት የሚሰማው አይደለም፣ የጫካ ተዋጊ ኃይል ነው። ስለዚህ ያኛው የማጥፋትና የመጥፋት አላማ ይዞ ስለሚሄድ እነዚህንም ህጻናት ለዚሁ መጠቀሚያ ያደረጋቸውም የሚል ግምት የለኝም ከባህሪው በመነሳት። ሌላኛው እዚሁ ጋር የምናነሳው ነገር ምናልባት አሁን መቀለበስ አለበት ሁልጊዜም ዘላለም እየዋሸ መቀጠል እና ኢትዮጵያ በዓለም አቀፉ ማህበረሰብ የተገለለች እንድትሆን ማድረግ፣ እሱም ደግሞ የሚፈልገውን ነገር ወደ ማሳካት መሄድ የለበትም፣ መቀለበስ አለበት። እነዚህን ህጻናት የሚያሰልፋቸውን ህጻናት ዋቢ በማድረግ ምክንያቱም እጃቸውን የሚሰጠው ምርኮኛ ይሆናሉ እና እነሱን በመጠቀም እንደው መንግስት ይህንን ነገር እንዴት አድርጎ ሊያጋልጥ ወይም ካውንተር ሊያደርግ ይችላል? እንግዲህ የዓለም ዲፕሎማሲ እውነት ብቻ ስለያዝክ ውጤታማ ትሆናለህ ማለት አይደለም። ምክንያቱም ከዚህ በፊትም በኖሞር እንቅስቃሴ አባይ ግድብ በተፋሰስ ሀገራቱ ላይ ችግር እንደማያመጣ የማሳየት ሰፊ የዲፕሎማሲ ስራ ሲሰራ ነበረ፣ ውጤትም አምጥቷል። ከአሸናፊ ጋር ነው የዓለም ፖለቲካ መስመሩ አብሮ የሚፈሰው። አሸናፊ መሆንን ይጠይቃል። በአንድ በምትኖርበት ስትራግል ወይም ባለህበት የትግል ሜዳ ላይ አሸናፊ የሆነ ስትወጣ ነው ተሰሚነትን በዛው ልክ የሚጨምረው። ስለዚህ ኢትዮጵያ እንደ ሀገር ተሰሚነቷ በአንዳንድ ወቅት በጣም ጨምሮ የተገኘበት አጋጣሚ አለ፣ በአንዳንድ ወቅት ደግሞ በጣም ቀንሶ ነበረ። ይሄ እንዲዋዥቅ የሆነው ምንድን ነው? ሀገሪቷ ካላት የመደራደር አቅም አንጻር ነው። ስለዚህ በአንድ ወገን የዲፕሎማሲ ስራውን አጠንክሮ መስራት ያስፈልጋል። በተለይም እነዚህ በግላቸው ጭምር ተንቀሳቅሰው የሚሰሩ ኢትዮጵያውያንን ትውልድ ኢትዮጵያውያኖችን ያሳተፈ ሰፊ እንቅስቃሴ ያስፈልጋል። ይህ እንቅስቃሴ ስላደረክና እውነታውን ለዓለም አቀፍ ዲፕሎማቲክ ማህበረሰብ ስላሳወክ ብቻ ከአንተ ወገን ይሰለፋሉ ማለት አይደለም። ምክንያቱም አንተ የምትቆምለት ኮዝም አንድ መሰረት ያደርጋል። ስለዚህ ህወሓት የቆመለት አላማ አለ፣ የውጭ ተላላኪ ነው። እነዚህ የኒዮ ሊበራል የሆኑ አካላትን ተልኮ ይዞ የሚንቀሳቀስ ነው። ይህ ደግሞ አሁን ኢትዮጵያ በተለይም የኢትዮጵያ አሁን የመጡ ያሉ መሪዎቻችንም ፓትሪዮቲክ የሆኑ ብሔራዊነት ስሜት የሚሰማቸው መሪዎችን የሚደግፍ አይደለም የዓለም አቀፍ ማህበረሰቡ። ስለዚህ እውነታ ስለያዝክ ብቻ ሳይሆን እንቅስቃሴ ማድረግ መቻል አለበት። ሌላው ነገር ምንድን ነው ደግሞ አሁን በተጀመረው ሶስተኛ ዙር ጦርነት መንግስት የማያዳግም እርምጃ በመውሰድ ህወሓትን ዲሳርም ማድረግ አለበት። ምክንያቱም ህወሓት አሸባሪ ድርጅት ነው። ሁለተኛ ነገር ከአሸባሪ ድርጅነቱም በላይ ቲዲኤፍ የሚባል በአንድ ሀገር ውስጥ ሁለት የታጠቀ ኃይል እንደ አንድ ክልልም እንደ አንድ ፓርቲም የታጠቀ ኃይል ይዞ መንቀሳቀስ የለበትም። መንግስት ደግሞ በዓለም አቀፍ መርህም በሀገሪቱም ህግ አንድ የተመረጠ መንግስት የዜጎቹን ደህንነት የማስጠበቅ ግዴታም አለበት። ስለዚህ ግዴታውም ነው ሰብአዊ መብት እየተጣሰ እነዚህ ወንጀለኞች በህግ የሚፈለጉ ወንጀለኞች የተደበቁበትን ቦታ አቅርቦ ለህግ የማቅረብ ግዴታም አለበት። የዜጋውንም ስጋት የመቅረፍ ግዴታ አለበት። ስለዚህ ከዲፕሎማሲው በመለስና በቅድሚያ ሊሰጠው የሚገባው መንግስት ይህንን የተከፈተበትን ጦርነት በአሸናፊነት መወጣት አለበት። የትግራይ የህወሓትን ኃይል ዲሳርም ማድረግ አለበት። ይህንን ካደረገ በኋላ ደግሞ ሶስተኛው የፖለቲካ ስራ መሰራት አለበት። ከዲፕሎማሲውም እንደገና መሬት ላይ በወረደውም ጦርነት አሸናፊ ከሆንም በኋላ ሶስተኛ በፖለቲካው ከዚህ በፊት እንግዲህ በሁለተኛው ዙር የህወሓት ወረራ በመጀመሪያውም ዙር የፌዴራል መንግስት በጦር ኃይል መስዋዕትነት ከፍሎ ትግራይን ነጻ ማውጣት ችሎ ነበር። ግን ለቆ ለመውጣት ግዴታ የሆነበት አንደኛው ነገር ምንድን ነው?
በትግራይ ህዝብ ላይ በተሰራው የፖለቲካ ጫና ምክንያት ፖለቲካውን ደግሞ በዛ በኩል የሚመክት ፖለቲካ ስራ ተሰርቶ ወደዛ አካባቢ ስላልተገባ ፖለቲካው እንዲሸነፍ ሆኗል። ስለዚህ መንግስት የፌደራል መንግስትም ለቆ እንዲወጣ ምክንያት የሆነው ያ ነው። ስለዚህ በሶስተኝነት የፖለቲካ ስራዎች መሰራት መቻል አለባቸው። አሁን ዝግጅት ተደርጎ መጠናቀቅ መቻል አለበት። ምክንያቱም በድጋሚ ተመሳሳይ ጥፋት መፈጸም የለበትም። አገራዊ አንድነት ሉዓላዊነትን ማስከበር የፌደራል መንግስት ግዴታው ጭምር ነው። በፈቃዱ የሚያደርገው አይደለም። የተመረጠበት በህገ መንግስቱ የተጣለበት ኃላፊነት ነው። ስለዚህ ሀገራዊ ሉዓላዊነታችንን እናስከብር ዘንድ አንድ ኢትዮጵያ አንድ ሉዓላዊ መንግስት ይኖረን ዘንድ ሁለት የታጠቁ ኃይሎችን የሚያስተናግድ ሲስተም ሊኖረን አይገባም። ስለዚህ ህወሓት በታጠቀ ኃይሉ የሚያሸብረን በፈለገ ጊዜ የፈለገው ቦታ ተንቀሳቅሶ ዘርፎ ደፍሮ የሚወጣ ኃይል መሆን የለበትም። ስለዚህ ይህንን መቅረፍ ከቻለን በዚህ ሁልክ ይህንን ሶስቱን ነገሮች አሸናፊ ሆነን ከወጣን የዓለም ዲፕሎማቲክ ማህበረሰብ ወይም እነዚህ በእኛ ላይ ጫና የሚፈጥሩ አካላት ጫናቸውን እንደሚቀንሱ እርግጥ ነው። ምክንያቱም ይሄ ያለውን በተለያየ አካባቢ ያሉ ተሞክሮችም የሚያሳዩን ይህንኑ ነው። ሀገራት ጫናን ሰብረው ተቋቁመው ማለፍ እስከቻሉ ጊዜ ድረስ ተመልሰው ፊታቸውን ያዞሩ አካላት የማይመለሱበት ምንም ምክንያት ስለሌለ መንግስት ያው የዲፕሎማሲ ስራውን መስራት መቻል አለበት። አዘሴም ታይም ደግሞ አሁን እንደሚያደርገው በዝምታ ሌሎችም አካላት ይህንኑ ዝምታውን አክብረውለት ስራውን እንዲሰራ እድል ሊፈቀድለት ይገባል። ዝም ሲል ደግሞ ዝም ብሎ መጥፋትም የለበትም። እውነታዎችን ደግሞ በተለያየ ጊዜ በተለያዩ አማራጮች እንቅስቃሴዎችን እያደረገ እነዚህ በተለይም በግላቸው በራሳቸው ደግሞ የሚንቀሳቀሱ ግለሰቦችም ኢትዮጵያውያን ትውልድ ኢትዮጵያውያንን ድጋፍ እያደረገ መረጃ ፊድ እያደረገ ይህንን ነገር አሸንፎ መውጣት መቻል አለበት። ይህ ኃይል የሚያደርጋቸው ነገሮች በሙሉ አንዳንድ ምዕራባውያንና ሌሎች የዓለም አቀፍ ድርጅቶች ጨምሮ በሰብአዊ መብት ጉዳይ የሚመለከታቸው ጨምሮ በተለይ እንግዲህ አብዛኛው የዓለም ሀገር የተባበሩት መንግስታት ድርጅት አባል ሀገራት በሙሉ የህጻናት ኮንቬንሽንን የፈረሙ ናቸው አብዛኞቹ ሁሉም ማለት በሚቻል ደረጃ ማለት ነው። ነገር ግን ህጻናት በዚሁ በአሸባሪ ወያኔ ምክንያት ሲፈናቀሉ፣ ሲራቡ በአፋር በአማራ ክልል ሁሉ ነገር ሲከሰት ዝም ብለው ነገር ግን እሱ ደግሞ እንደዚህ ተፈጽሞብኛል ሲል የሚያንቆልባብሱበት የሚያሞግሱበት ወይም ደግሞ የሚያስተጋቡበት ሂደት አለ። አሁን ከሰሞኑ ደግሞ ይቺ ለድርድር ዝግጁ ነኝ ሰዎችን ሰይም ያለው ምትል ነገር ስትመጣ ደግሞ ይህን ነገር እንደሚደግፉ ሆነው ይሰማሉ። እና ለዓለም አቀፉ ማህበረሰብ ከማሳመንና ኢትዮጵያ ሉዓላዊነቱ የተጠበቀች ሀገር መሆኗን ያንን መብቷ እንድትጠቀም ለማድረግ ምን መደረግ አለበት? ህወሓት የትግል ዘመኑ ጀምሮ ምንድን ነው ያደርግ የነበረው? ህወሓት አጋሮቼ ናቸው አብሬ ታገያቸዋለሁ የሚላቸውን በየመንገዱ ሲከዳ፣ ሲጨፈጭፍ፣ ሲያጠፋ የመጣ ነው። ኦነግን ማየት እንችላለን፣ ኢዲዩን ማየት እንችላለን፣ ሻቢያን ማየት እንችላለን። ደርግን ለድርድር ጠርቶ ያደረገው ነገር እናያለን። ስለዚህ ህወሓት በባህሪው ለድርድር የሚቀመጥ ለድርድር የሚሸነፍ ስነልቦና የለውም። እኔ ያልገዛሁት ሀገር ትጥፋ የሚል አስተሳሰብ ያለው ነው ህወሓት። ስለዚህ ህወሓት አይዲዮሎጂው በራሱ ለድርድር የሚመች አይደለም እና አሁን ያለምንም ቅድመ ሁኔታ አደራደራለሁ ሲል ህወሓትን ማመን እንግዲህ የድሮውን የሚረሳ ጻል ልጅ ካልሆነ በስተቀር ትላንት የተወለደ ጻሌ ሳይሆን ህወሓት ለድርድር የሚቀመጥ ድርጅት እንዳልሆነ አሁን በፖለቲካው መሬት ላይ ባለውም የውጊያ ሁኔታም የጦርነትም እየተሸነፈ ያለ መሆኑንና ጊዜ መግዣ አየር መሰብሰቢያ ሎጂስቲኩን ማሰባሰቢያ ጊዜ እንደሚያስፈልገውና ይችኑ ጊዜ ለመግዣ ያደረጋ እንደሆነ ማሳያ በቂ ምክንያቶች ማቅረብ እንችላለን። ሁለት ምክንያቶች እናቅርብ። አንደኛ መስከረም አንድ ያለ ቅድመ ሁኔታ ድርድር ውስጥ ገባለሁ ብሎ መስከረም ሁለት ባላማጣና በሱዳን ድንበር በኢትዮጵያ ሱዳን ድንበር ጦርነት ከፍቷል በማግስቱ። ስለዚህ ይሄ ለድርድር ምንም መነሻ ፍላጎቱም እንደሌለው የሚያሳይ ነው። ሌላው ምንድነው ህወሓት ይህንን ጦርነት ከከፈተም በኋላ አሁንም ቢሆን ከዚህ በፊት በአደራዳሪነት አፍሪካ ህብረት የመረጣቸውን ግለሰብ ማንበብ አይችሉም፣ መጻፍ አይችሉም። የግል ስብዕናቸውንና መልካቸውን ጭምር መነሻ አድርጎ የዘለፈና የተሳደበ ድርጅት ነው። አሁን ይህንን ድርጅት የአፍሪካ ህብረትን ጠንካራ እንዲሆን አስተዋጽኦ አበርክቼለታለሁ የሚለውን የአፍሪካ ህብረትን የናቀ ሚናውንም ያንቋሸሸ አውሮፓውያን ምዕራባውያን ሰተት ብለው በውስጣዊ ጉዳያችን እንዲገቡ
በር የሚከፍት ድርጅት ነው። ስለዚህ ሲፈልግ አፍሪካ ህብረት ያደራደረኝም ካደራደረኝም አፍሪካ ያደራደረኝም ኬንያታ ብቻ ነው የሚያደራደረኝ። እነዚህ የሚላቸው የተለያየ ነገሮች የሚያስቀምጣቸው ለድርድር መነሻ ምክንያት እንደሌለው ጊዜ መግዣ እንደሆነ አፈቀላጤዎቹ በተለያየ ጊዜ የጦር መሪዎቹም የፖለቲካ መሪዎቹም የህዋት የሚሰጧቸው መግለጫዎች በቂ ናቸው። በኃይላችን በጉልበታችን ሰብረን ከበባውን አሸንፈን እንወጣለን የሚል እንጂ በድርድር ሰጥቶ በመቀበል መርህ ሰላም እናመጣለን የሚል አንድም ንግግር አትሰማም። እቺ የሰላም ድርድሯን ተቀብያለሁ የሚላትን እንኳን መግለጫ በትግርኛ ቀድሞ እንደሚያወጣው በትግርኛ በአማርኛ ወይም በመግለጫ አላወጣም። በትዊተር አካውንቱ ፖስት ያደረጋት ነው። እቺን ግን ተቀብለው ያለም አቀፍ ሚዲያዎች ያራግቡለት ነበር። ውሃት አንደኛ እነዚህ የመራባውያን አጀንዳ አስፈጻሚ ነው። ስለዚህ ይሄንን እሱ ደግፎ መግለጫዎችን በማውጣታቸው ስራዎችን በመስራታቸው ልትገረም አይገባም። ሁለተኛ ህወሓት አጀንዳ በየጊዜው ከድሮም ጀምሮ ህወሓት ለ47 አመታት አጀንዳዎችን እየፈጠረ በመስጠት የውሸት አጀንዳዎችን እየፈጠረ በመስጠት ትኩረትን ዳይቨርት የማድረግ ተሞክሮ አለው። የተለያዩ አዳዲስ አጀንዳዎችን ያወጣና በነዛ አጀንዳዎች ህብረተሰቡ ትኩረቱ ወደዛ እንዲሆን በማድረግ መስራት የሚፈልገውን እኩይ ስራ ይሰራል። አሁንም እቺን የሰላም ድርድር አንስቻለሁ የሚለው ህዝቦችን ከፋፍ የመከፋፈል ምክንያቱም ሚዲያዎችን እናያለን። በሶሻል ሚዲያ ህወሓት ወደ ሰላም ድርድሩ ከመጣ ጦርነቱ ለምን ያስፈልጋል የሚሉ አንዳንድ ሀሳቦች እንዲመጡ አድርጓል። ስለዚህ ይህንን ነው ህወሓት የሚፈልገው፣ ሀገራዊ አንድነትን የመሸርሸር አዳዲስ አጀንዳዎችን በመፍጠር ውስጣችን እንዲከፋፈል የማድረግ አላማ ነው የያዘው እንጂ ህወሓት ድርድሩን አይፈልገውም። የድርድሩን ውጤትን ተቀብሎ የሚሄድ አደረጃጀትም የለው፣ ልምዱም አይደለም። በድርድር ሰጥቶ በመቀበል አሸንፎ በመሸነፍ የሚያምን ድርጅት አይደለም። በማጥፋት በጦርነት የሚያልቀውን ጨርሶ የሚፈልገውን አላማና ስልጣኑን ንብረቱን የማስከበር ነው እንጂ ህወሓት ለትግራይ ህዝብም ለኢትዮጵያም ሰላም የሚያመጣ ድርጅት አይደለም። ህጻናትንም በሚመለከት እንግዲህ እነዚህ በርካታ ሀገራት ፈርመውታል የሚባለው የዓለም አቀፍ ህጻናት ኮንቬንሽንን ጥሶም እያለ እንዳላዩ የሚያልፉ ድርጅቶች ምንድን ናቸው? አንደኛ የእነሱን አላማ እንትን የሚለው የሚያስፈጽም ድርጅት ነው። ሁለተኛ አብዛኛዎቹ ህወሓት ከኢትዮጵያ ሲዘርፋቸው በነበራቸው ዶላሮች ተከፋዮች ናቸው አብዛኞቹ ድርጅቶች። ሰሞኑንም የተባበሩት መንግስታት ድርጅት ተወካይ አቶ ታዬ አጽቀሥላሴ የዓለም መንግስታት መብት የለውም፣ የጸጥታው ምክር ቤት መብት የለውም በኢትዮጵያ ውስጥ ጉዳይ ላይ የመሰብሰብ የሚል ነገር አውጥተው ነበር። የተባበሩት መንግስታት ድርጅት በተለይም የጸጥታው ምክር ቤት እኮ ኢፍትሐዊነት በዓለም ኢፍትሐዊነት ማሳያ ነው። ከመነሻው ቅድም እንዳነሳ ነው ሀገራት በእኩልነት መርህ በአቻነት መርህ ድሃዋም ሀብታማም ሀገር በእኩልነት መርህ እንደሚመሩ የተቀመጠ ቻርተር እያለ የዩኤን ቻርተር የመመስረቻው ቻርተር ይህ ሆኖ እያለ የጸጥታ ምክር ቤት ግን እኛ የዓለም አለቆች ነን፣ የዓለም ፖሊስ ነን፣ እናንተ ስለ ራሳችሁ ጸጥታ አታውቁም በሚል የተሰባሰቡ የጸጥታ ምክር ቤት አባላት ናቸው ከመነሻው። ሁለተኛው ነገር የዓለምን ጸጥታ በሚመለከት ለመወያየት የተቋቋመው ምክር ቤት ውሃን በሚመለከት የግብጽና የኢትዮጵያን ውሃ በሚመለከት ከአምስትና ከስድስት ጊዜ በላይ የተሰበሰበ በውሃ ዙሪያ እኮ ስብሰባ አካሂዶ አያውቅም። ውሃ ማለት የኢንፍራስትራክቸር ጉዳይ ነው፣ የልማት የመልማት ያለመልማት ጉዳይ ነው። ይህ የጸጥታ ምክር ቤት ኢሹ አይደለም፣ የጸጥታ ኢሹ ሊሆንም አይችልም። ግን ለስድስት ለሰባት ጊዜ ስብሰባ መቀመጡ በራሱ የዓለም ኢፍትሐዊነት ማሳያ፣ ጉልህ ማሳያ። በዓለም ላይ ኢፍትሐዊነት አለ፣ ሰፍኗል፣ በሀገራት መካከል የተዛባ ግንኙነት አለ የሚለውን ለማየት ከፈለግ የጸጥታው ምክር ቤት ማየት ነው። ስለዚህ የጸጥታው ምክር ቤት ይህ የተዛባ ግንኙነት ማሳያ ነው በራሱ ምክር ቤቱ በራሱ ኢፍትሐዊነት ማሳያ ነው። ከዚህ በመለስ ደግሞ ህወሓት ቅድምም ለማንሳት እንደሞከርኩት ህወሓት አንደኛ አጀንዳ አራማጅ ነው፣ የነዚህ አጀንዳ እኩይ አጀንዳ አራማጅ ነው። ሁለተኛ ከኢትዮጵያ የተዘረፈ ኢን ቢሊየንስ ሚሊዮን ዶላሮችን ለዚህ አላማ እያዋለ እየከፈለ ነው ያለው። ስለዚህ እነዚህ ድርጅቶች እኮ ለሰብአዊነት እርዳታ እናደርሳለን በሚል እኮ ለህወሓት ትጥቅ ሲያደርሱ የነበረ የግንኙነት መሳሪያዎችን ሲያደርሱ የነበሩ ድርጅቶች ናቸው። በገሃድ እኮ እጅ ከፍንጅ ተይዘው አምነው የወጡ ድርጅቶች ናቸው። ስለዚህ እነዚህ ድርጅቶች ለሰላም ለህፃናት መብት ተቆርቋሪ ሆነው ይሰራሉ ማለት አንችልም። ሌላው ህወሓት በድብቅ አዘጋጅቶት ይፋ የወጣበት ሰነድ ራሱ እነዚህ የዓለም አቀፍ ድርጅቶች ለዚሁ እንደሚረዱት መሳሪያ እንደሚያቀብሉለት የገለጸበት ነው። ስለዚህ እነዚህ ድርጅቶች አሁን መንግስት ዝም ማለት አለበት ወይም አኩርፎ የዲፕሎማሲውን ስራ ትቶ ሌላዎችን ስራ መስራት አለበት እያልኩኝ አይደለም።
መንግስት ጎን ለጎን መስራት መቻል አለበት። ዲፕሎማሲው ስራ ጠንክሮ መስራት መቻል አለበት። ግን ዲፕሎማሲው ሰክሰስፉል ይሆን ዘንድ አገሪቱ ሉዓላዊነቷን ያስከበረች በኃይሏ በክንዷ ራሷን ማስከበር የቻለች አገር መሆኗ በዛ ሁኔታ ስትወጣ ነው ዲፕሎማሲውም ፖለቲካውም ተሰሚነቱም ተቀባይነቱም በዛው ልክ የሚጨምረው። ስለዚህ እንደ ሀገር አየለም ማፊጎ እንደሚቆም ስለሚታወቅ ትክክል እሱ ነው። አቶ ነብዩ ምክሩ በኔ በኩል ላነሳቸው የምርጥ ያቀች እነዚህ ናቸው። አመሰግናለሁ። ውድ ተመልካቾቻችን በወቅታዊ ጉዳይ ላይ ያነሳነው ርዕሰ ጉዳይ ይህን ይመስል ነበር። ይህንን ቆይታ ያደረግነው ከአቶ ነብዩ ምክሩ ጋር የህግ ባለሙያ ከሆኑት ጋር ነው ቆይታ ያደረግነው። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ጤና ይስጥልን።